ይስጥልን ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስቅኝት የዜና ሰዓታችን ነው። ላይክ እና ሼር ያድርጋችሁ እስከ ዝግጅቱ ፍጻሜ አብራችሁን እንድትዘልቁ ባክብሮት እንጋብዛችኋለን። መልካም ቀን ይሁንላችሁ። ተነስተልኝ አዲስቅኝት ኒው ፐርስፔክቲቭ አድማጮች እና ተመልካቾች እንደምሰምታችኋል። ዛሬ ዕለቱ ሜይ 13 ቀን 2024 ዓመተ ምህረት ነው። እንደተለመደው ዕለቱ በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቻችን ወስዳችኋለሁ። በቅድሚያ የምናገኘው መረጃ ወደ 1954 ይወስደናል። ካናዳና ዩናይትድ ስቴትስ የሴንት ሎረንስ ወንዝን የባህር መስመር መጓጓዣ በጋራ ለመገንባት ተስማሙ። ይህም ሰባት መዳረሻዎችን ጨምሮ ኮርንዌል ኦንታሪዮ አካባቢ የኃይል ማመንጫ መገንባትን የሚያካትታል። ድልድዮችና የውስጥ ለውስጥ መተላለፊያ ዋሻዎችም ስለሚገነቡ ሁለት የኦንታሪዮ ኮሚኒቲዎች የመኖሪያ አካባቢያቸውን እንዲለውጡ ተገደው ነበር። የስምምነት በካናዳና ዩኤስ መካከል የተካሄደው በ1954 በዛሬው ዕለት ነበር። በ1981 ዳግማዊ ጆን ፖል የሮማው ካቶሊክ ሊቀ ጳጳስ በቅዱስ ጴጥሮስ አደባባይ በአንድ መሐመድ አሊ ኦጋክ በተባለ ቱርካዊ አክራሪ በጥይት ተመቱ። ወዳቸው ላይ በተደጋጋሚ ጥይት ቢመቱም ሊቀ ጳጳሱ ተርፈው አገልግሎታቸውን ሊቀጥሉ ችለው ነበር። ተኳሹ ቱርካዊ አካ ግን ለጊዜው ካመለጠ በኋላ የእድሜ ልክ እስራት ተፈርዶበት በኋላም በሊቀ ጳጳሱ ጥያቄ መሰረት ጣሊያን ወንጀለኛውን ከእድሜ ልክ እስራቱ በምህረት በ2000 ዓ.ም ለቀው ነበር። ከጣሊያን ከተለቀቀ በኋላም ለቱርክ ተላልፎ እንዲሰጥ ተደርጓል። የግድያ ሙከራው የተካሄደው በ1981 ዓ.ም በዛሬው ዕለት ነበር። በመጨረሻም 1992 ሶስት ጠፈርተኞች ኢንዴቨር ከተባለች መንኮራኩር ለመጀመሪያ ጊዜ ሶስት ሰዎችን ያሳተፈ የጠፈር ላይ እርምጃ ወይም ስካይዎክስ ያደርጉ በምስል ሊታዩ የቻሉት ልክ በዛሬው ዕለት 1992 ዓ.ም እንደነበር በታሪክ ተመዝግቧል። ለዕለቱ የመረጥኩላችሁ ሁለቱም በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ። ወደ ዝርዝሩ ከማለፌ በፊት ርዕሶቹ ላስቀድም። ፈጣን የሰደድ እሳት በካናዳ ፎርት ኔልሰን ብሪቲሽ ኮሎምቢያ ተከስቷል። የታዋቂው ካናዳዊ አሜሪካዊ ሮበርት ጄ ሶየር አዲስ የሳይንስ ልቦለድ መጽሐፍ ዘዳውንሎድድ በሄሩት ጃዝ ካፌ ተመረቀ። የእናቶች ቀን፣ የልደታ ማርያም ክብረ በዓል እና የዳግማዊ ትንሣኤ በዓላት በመንበረ ብርሃን ቅድስተ ማርያም ቤተ ክርስቲያን ተከበረ። ናሽናል ኢትኒክ ፕሬስ እና ሚዲያ ካውንስል ኦፍ ካናዳ የዘንድሮን የፕሬስ ፍሪደም ቀን አክብሯል። በእና አቶ ዮሐንስ ቧያለው መዝገብ የቃሊቲ ማረሚያ ቤት ኃላፊ ለፍርድ ቤት ማብራሪያ እንዲሰጡ ታዘዘ። በደቡባዊ ኢትዮጵያ ክፍል በሳምንት ልዩነት ከፍ ያለ መጠን ያለው መሬት መንቀጥቀጥ ተከሰተ። የአውሮፓ ህብረት በኢትዮጵያ ላይ ያሳለፈውን ውሳኔ ካልቀየረ መንግስት ተመጣጣኝ እርምጃ እንደሚወስድ አስታወቀ። በደቡብ ምዕራብ ኢትዮጵያ ክልል እናቶች በደም እጥረት እየሞቱ መሆናቸው ተገለጸ። ለትውልድ የተሸጋገሩ የ1966 ዓ.ም አብዮት ትሩፋቶችና እዳዎችን የተመለከተ ጉባኤ ተካሂዷል። አብራችሁን ከዘለቃችሁ ሙሉን ታደምጡታላችሁ። እናንተ የዩቲዩብ ቻናላችንን ሰብስክራይብ፣ የፌስቡክ ገጻችንን ላይክ፣ ዝግጅቶቻችንን ደግሞ ሼር አድርጉና የአዲስቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ። የእናቶች ቀን፣ የልደታ ማርያም ክብረ በዓል እና የዳግማዊ ትንሣኤ በዓላት በመንበረ ብርሃን ቅድስተ ማርያም ተከበረ። ባለፈው ሳምንት መጨረሻ እሁድ እዚህ በቶሮንቶ ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ካናዳዊ ኢትዮጵያውያን አስደሳች ቀን ነበር። ዕለቱ ለካናዳውያን የእናቶች ቀን የሚከበርበት፣ ለኢትዮጵያውያን ክርስቲያኖች ደግሞ የዳግማዊ ትንሣኤ እና ባለፈው ሳምንት የተከበረው የልደታ ማርያም ተደራራቢ በዓል ነበር። በፀሐያማው ዕለተ ሰንበት ታቦት ወጥቶ ህዝበ ክርስቲያኑ በዝማሬና በእልልታ ቀኑን አክብሮ የዋለ ሲሆን ለቤተ ክርስቲያኒቱ እናት አማኞችም በየዓመቱ የሚሰጠው የጽጌረዳ አበባ ታድሏል።
Howard Slapkoff, after whom in my novel Red Planet Blues, the evil industrialist. የተዋቂው ካናዳ አሜሪካዊ ሮበርት ጄ ሶየር አዲስ የሳይንስ ልቦለድ መጽሐፍ ዘዳውንሎድድ በሂሮት ጃስ ካፌ ተመረቀ። በተከታታይ በመላው ካናዳ ከሚያደርጋቸው የመረቃና የፊርማ ስነ ስርዓቶች አንዱና ለቶሮንቶ የተዘጋጀውን ስነ ስርዓት ባለፈው ቅዳሜ ሜ 11 ቀን 2024 ከሰዓት በኋላ በሂሮት ጃስ ካፌ ተመርቋል። ሮበርት ጄ ሶየር የ64 ዓመት ካናዳዊ አሜሪካዊ የሳይንስ ልቦለዶች ደራሲ ሲሆን የተከበረውን ዓለም አቀፍ የሳይንስ ልቦለድ ሽልማት ሁጎ ኤንድ ኔቡላ አዋርድ አሸናፊም ነው። ከዚህ ቀደም የጻፋቸው ዘ ኦፕንሃይመር፣ ኦልተርኔቲቭ እና ኳንተም ናይት፣ አይደንቲቲ ቴፍት እና ሌሎችን በፊልም ተቀየረው የታዩለት ታላቅ የሳይንስ ልቦለድ ጸሐፊ ነው። ፈጣን የሰደድ እሳት በካናዳ ፎርት ኔድሰን ብሪቲሽ ኮሎምቢያ ተከስቷል። በጋ ሲቀረብ ካለፉት ጥቂት ዓመታት ወዲህ ካናዳ በሰደድ እሳት ላንቃ የተለበለበች ማሳለፍ ልማድ አድርጋዋለች። እነሆ የዘንድሮም የእሳት ላንቃ በብሪቲሽ ኮሎምቢያ ፎርት ኔድሰን የጥፋት ጅማሬውን አሳይቷል። የብሪቲሽ ኮሎምቢያ ባለስልጣናት ለህዝቡ ማስጠንቀቂያ በመንገር ከእሳቱ እንዲጠነቀቁ በማሳሰብ ላይ ናቸው። ከዛሬ ሰኞ ጀምሮ እሳቱ የጥፋት መጠኑን እየጨመረ እንደሚሄድ ገልጸዋል። የእሳት ጉዳይ ባለሙያው ቤን ቦጊያን ትላንት እሁድ የተከሰተው እሳት ገና ከመነሻው ፓርክና ሌክ የተባለውን ጥብቅ ደን በአላስካ ሃይዌይ ያሉ ህንጻዎችን አውድሟል ብለዋል። እናም ሰኞም ጥፋቱ በመቀጠል በሰዓት 20 ኪሎ ሜትሮች የሚወረወር እሳት መስፋፋቱን ይቀጥላል ተብሏል። እንደ ሲቢሲ ዘገባ በየአመቱ በቶሮንቶ ማዘጋጃ ቤት ከሚካሄዱ የናሽናል ኢትኒክ ፕሬስ ሚዲያ ካውንስል ኦፍ ካናዳ ዝግጅቶች አንዱ ባለፈው ሜ 3 በመላው ዓለም የተከበረው የዓለም ፕሬስ ፍሪደም ቀንን የተመለከተ ነው። በቶሮንቶ ማዘጋጃ ቤት ዋናው የካውንስሎች ቻምበር በተዘጋጀው በዚህ መሰናዶ በርካታ የኮሚኒቲ ሚዲያ አባላት የተጋበዙ ሲሆን አዲስቅኝትም እንደ ሚዲያ ተካፋይ ነበረች። የድርጅቱ ፕሬዝዳንትና ሲኢኦ አቶ ቶማስ ሳራስ በእለቱ እንደተናገሩት የጋዜጠኞች ግድያ፣ አፈናና እስር እጅግ አሳሳቢ ሆኗል። በቅርቡ በጋዛ በተደረጉ ወታደራዊ ዘመቻዎች ወደ 100 የሚጠጉ ጋዜጠኞች መሞታቸውንና በመላው ዓለም በአምባገነን መንግስታት በጋዜጠኞች ላይ እስርና አፈና ግድያ ጭምር እየተባባሰ መሄዱ አሳሳቢ መሆኑንና እጅ ለእጅ በመያያዝ ለሐሳብና ለፕሬስ ነጻነት መከበር የምናደርገውን ትግል መቀጠል አለብን ብለዋል። በጋዛና በተለያዩ የዓለም ክፍሎች በስራ ላይ ህይወታቸውን ላጡ ጋዜጠኞችም የአንድ ደቂቃ የህሊና ጸሎት ተደርጓል። በእለቱ በሞት ለተለየው የስሪላንካ ጋዜጠኛ ከህይወት በኋላ ሽልማት ለቤተሰቦቹ የተሰጠ ሲሆን ለሌሎች አባላትና የተመረጡ ጋዜጠኞችም የሜዳሊያ የሰርተፍኬት ስጦታ ተበርክቶላቸዋል። የአውሮፓ ህብረት ምክር ቤት ከሳምንት በፊት ለኢትዮጵያውያን የሚደረገውን የቪዛ አሰጣጥ ሂደት ለማጥበቅ ያሳለፈውን ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚያሳልፍ አስታወቀ። የአውሮፓ ህብረት በቪዛ ጉዳይ በቅርቡ ያሳለፈውን ውሳኔ እንዲሽር ኢትዮጵያ እንደምትፈልግ ጠቅሰው ይህ ካልሆነ ግን ከውሳኔው ጋር የሚጣጣም የራሷን ተመጣጣኝ እርምጃ ትወስዳለች ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብዩ ተድላ ናቸው። ቃል አቀባዩ በሳምንታዊ መግለጫቸው የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ ውሳኔ ትክክል እንዳልሆነ በመግለጽ ኢትዮጵያ ለህብረቱ ዲፕሎማሲያዊ ግንኙነት በጠበቀ መንገድ ማሳወቋን አስረድተዋል። ህብረቱ ወደ አውሮፓ የገቡ ኢትዮጵያውያን ስደተኞች ወደ አገራቸው በመመለሱ ረገድ ለኢትዮጵያ መንግስት ተደጋጋሚ ጥያቄዎች ቢያቀርብም ባለስልጣናት ተገቢውን ምላሽ ባለመስጠታቸው በኢትዮጵያውያን ላይ የቪዛ አሰጣጥ አሰራሩን ማጥበቁን በማስታወቅ ነበር ውሳኔውን ያስተላለፉት። በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ አገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፍቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ አገራቸው መመለስ አለባቸው የሚባሉትን ኢትዮጵያ እንድትወስድ በመጠየቁ ምክንያት ውሳኔው መተላለፉን ቃል አቀባዩ ተናግረዋል። የብሔር ፖለቲካ ትክክለኛው የኢትዮጵያ አብዮት የትኛው ስለመሆኑ የመሬት ጥያቄና አብዮቱ ያመጣቸው ለውጦች
በዲሞክራሲና ሀገረ መንግስት ግንባታ ሂደት ምን አይነት በጎና ጎጂ ተጽዕኖዎች እንዳሳረፈ የሚገመግም 50ኛ ዓመቱን ያስቆጠረውን የ1966 ዓመተ ምህረት ታሪክ ትሩፋቶችና የተሸጋገሩ እዳዎች የተመለከተ ጉባኤ በአዲስ አበባ ዩኒቨርሲቲ ተካሂዷል። ሐሙስ ግንቦት 1 ቀን 2016 ዓመተ ምህረት የኢትዮጵያ የታሪክ ምሁር ባህሩ ዘውዴ ፕሮፌሰር፣ የሀገራዊ ምክክር ኮሚሽነር አቶ ዘገየ አስፋው፣ የፓርላማ አባሉ ዲማ ነጎ ዶክተር፣ የታላቁ ህዳሴ ግድብ አስተባባሪያ ጽህፈት ቤት ዋና ዳይሬክተር አረጋዊ በርሄ ዶክተር፣ እንዲሁም ታደለች ኃይለ ሚካኤል አምባሳደር በተገኙበት ለአራተኛ ጊዜ ተካሄደ ልዩ ጉባኤ ኢትዮጵያ ውስጥ ስንት አብዮት ተካሂዷል በሚለው ጥያቄ ላይ ውይይት ተደርጓል። ባህሩ ዘውዴ ውይይቱ ሲጀመር የአብዮቱ ቁልፍ መንስኤዎች፣ የተማሪው እንቅስቃሴ፣ መጪው ትውልድ ከተማሪው ንቅናቄና ከአብዮቱ ምን ሊማር ይገባል በሚሉ መነሻዎች ባቀረቡት ጽሁፍ የህዝብ ጥያቄንና ንቅናቄ መሰረት ያደረገ ነበር በማለት የኢትዮጵያ አብዮት በ1966 ዓ ም እና በ1983 ዓ ም መካሄዱን አስታውሰዋል። በውይይቱ ወቅት በሰጡት ማብራሪያም አብዮቱ የመደብ ሹምሽር የሚደረግበት ነው፣ ለውጥ ሁሉ አብዮት አይባልም ሲሉ ተናግረዋል። አረጋዊ ዶክተር በበኩላቸው ባህሩ ፕሮፌሰር መጀመሪያ ሲናገሩ ኢትዮጵያ ውስጥ የተደረጉ አብዮቶች የ66 ዓመተ ምህረት እና የ83 ዓመተ ምህረት እንደሆኑ መጥቀሳቸውን ገልጸው እሳቸው ግን ሶስተኛ አብዮት የሚጨመር አለ በማለት የ2010 ዓመተ ምህረት ብለዋል። ሐሳባቸውን የማይቀበሉ እንደሚኖሩ የገለጹት አረጋዊ በውይይት ልንፈታው እንችላለን ሲሉ ሶስተኛ አብዮቶች ነበሩ ያሉበትን ምክንያት አስረድተዋል። የ2010 ዓመተ ምህረት ትልቅ ንቅናቄ የህወሓት ኢህአዴግ ተቃዋሚ ኃይል ነበር። ህወሓት እንደምታውቁት አፍራኝ ስርዓት ነበር። ከደርግ ያላነሰ ግን ደግሞ ቀስ እያለ ሰርስሮ እየገባ ብዙ ነገር ነው ያበላሸው ብለው ያ ስርዓት የፈጠረው አመጽ አገሩን በሙሉ ያዳረሰ፣ በተለይ በወጣት በተለያዩ ቦታዎች አመጽ ያስነሳ፣ ህወሓቶች መግዛት እስኪያቅታቸው ድረስ የሆኑበትን ሁኔታ የፈጠረ ስለሆነ ለእኔ አብዮት ነው በማለት ምክንያታቸውን አቅርበዋል ሲል ሪፖርተር አስነብበዋል። በደቡብ ምዕራብ ኢትዮጵያ ክልል በሚገኙ ሆስፒታሎች በሚያጋጥም የደም እጥረት ምክንያት እናቶች ለሞት እየተዳረጉ መሆናቸው ተገለጸ። ይህ የተነገረው የጤና ሚኒስቴር የ9 ወራት እቅድ አፈጻጸሙን ለህዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሐሙስ ግንቦት 1 ቀን 2016 ዓ.ም ሲያቀርብ ነው። የቋሚ ኮሚቴው አባል ማህተመ ኃይሌ ዶክተር በደቡብ ምዕራብ ኢትዮጵያ ክልል በሚገኙ የጤና ተቋማት ከፍተኛ የሆነ የደም እጥረት መኖሩን ገልጸው በርካታ ቁጥር ያላቸው እናቶች ለሞት እየተዳረጉ ነው ብለዋል። ሪፈር የተላከ ታካሚ ደም እንደሌለው ታይቶ አንቀበልም እስከ ማለት የደረሱ ሆስፒታሎች ተመልክተናል ሲሉ አስረድተዋል። አዳዲስ የተቋቋሙ ክልሎችን ማጠናከር ይገባል ያሉት ማህተመ ዶክተር በእነዚህ ክልሎች የሚገኙ የጤና ተቋማት ከአቅማቸው በላይ የሆነ ችግር እየተጋፈጡ እንደሚገኙ አብራርተዋል። በተለይም ሚዛን አማን ሆስፒታል እና ቴፒ አጠቃላይ ሆስፒታል በአስቸጋሪ ሁኔታ ውስጥ ሆነው እየሰሩ እንደሆነ ገልጸዋል። የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ በ2016 ዓ.ም በመላው ሀገሪቱ 549 እናቶች ከእርግዝናና ከወሊድ ጋር በተያያዘ ለሞት መዳረጋቸውን፣ 5716 ጨቅላ ህጻናት ለሞት መዳረጋቸውን፣ ለዚህ የሞት መጠን መንስኤ የሆኑ ችግሮችን በመለየት መፍትሄ መስጠት ለምን አልተቻለም ሲል ጥያቄ አቅርበዋል። ዝርዝሩ የሪፖርተር ነው። በእነ አቶ ዮሐንስ ቦያለው መዝገብ የእስረኞች አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት ታዘዘ። ትዕዛዙን የሰጠው ግንቦት 5 ቀን 2016 ዓ.ም የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ችሎት ነው። ችሎቱ ትዕዛዙን ያስተላለፈው ባለፈው መጋቢት ወር በአቃቢ ህግ ክስ የተመሰረተባቸው ግለሰቦች ከማረሚያ ቤት አያያዝ ጋር አቤቱታቸውን ካቀረቡ በኋላ መሆኑን ጠበቃቸው አቶ ሄኖክ አክሊሉ ለቢቢሲ ተናግረዋል። ሁለተኛ ተከሳሽ ሆነው በመዝገብ የተካተቱት አቶ ክርስቲያን ምግብ ያልተመገቡት በማረሚያ ቤቱ አማራ ተከሳሾች ስለሆናችሁ እንደ ሌሎች ተከሳሾች አትስተናገዱም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ በመደረጉ መሆኑን ለችሎቱ አስረድተዋል። አቶ ክርስቲያን ተለይተን ቤተሰብ የሚጠይቀን እና ምግብ የሚገባልን ከስድስት ሰዓት እስከ ስምንት ሰዓት እንዲሆን ተደርጓል በሚል አቤቱታ ማቅረባቸውን ጠበቃ ሄኖክ ለቢቢሲ ገልጸዋል። በዚህ ምክንያት ከቤተሰቦቻቸው ምግብ ማግኘት አለመቻላቸውን የጠቀሱት አቶ ክርስቲያን ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ እገኛለሁ ማለታቸውን ጠበቃ ሄኖክ አክለዋል። ሶስተኛ ተከሳሽ ሆነው የቀረቡት ዶክተር ካሳ ተሻገርም በተመሳሳይ የቀጠሮ እስረኞች ሆነን እያለ ነገር ግን ከፍርደኞች ጋር እንድንታሰር አድርጎናል ሲሉ አቤቱታቸውን
ለችሎቱ በቃል መግለጻቸውን ተበቃቸው ገልጸዋል። ዶክተር ካሳ መንግስት አላግባብ በተለያየ ሚዲያ ከሰራው ዘገባ ጋር በተገናኘ ፍርደኞችኛ ላይ ዛቻና ማስፈራሪያ አድርሰውብናል ማለታቸውን ሄኖክ ተክሰዋል። ተበቃ ሄኖክ አክለውም ዶክተር ካሳ ለህይወታችን አደጋ እንዲደቀንብን ማጠነ ቤቱ አድርጓል። ይሄ ትክክል አይደለም ብለው ለፍርድ ቤቱ አመልክቷል ሲሉ ለቢቢሲ ገልጸዋል። ተከሳሾች በቃል ካቀረቡት አቤቱታ በተጨማሪ ከሰብአዊ መብት ጥሰት ጋር የተያዘ አቤቱታቸውን በጽሑፍ ማቅረባቸውን ሄኖክ ተናግረዋል። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በሬክተር ስኬል 4.8 ሆኖ የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ እና አስትሮኖሚ ኢንስቲትዩት አስታወቀ። በበና ጸማይ ወረዳ የተከሰተው ይህ የመሬት መንቀጥቀጥ አጎራባች በሆነው አሪዞን እንዲሁም ባለፈው ሳምንት ተመሳሳይ ክስተት ያስተናገደው የደቡብ ምዕራብ ኢትዮጵያ ክልሉ ዳውሮ ዞን ጭምር የደረሰ እንደሆነ ነዋሪዎችና ባለስልጣናት ለቢቢሲ ተናግረዋል። የአዲስ አበባ ዩኒቨርሲቲ ትላንት እሁድ ግንቦት 4 ቀን 2016 ዓ.ም የተከሰተውን የመሬት መንቀጥቀጥ የመዘገበው ከሌሊቱ 6 ሰዓት ከ36 ደቂቃ ላይ እንደሆነ በአዲስ አበባ ዩኒቨርሲቲ የሶሲሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ለቢቢሲ ተናግረዋል። የመሬት መንቀጥቀጡ በሬክተር ስኬል 4.8 መመዝገቡን የሚያስረዱት ፕሮፌሰር አታላይ ይህ መጠን መካከለኛ የሚደረጃ የሚሰጠው መሆኑን ገልጸዋል። የትላንቱ የመሬት መንቀጥቀጥ ልኬት ባለፈው ሳምንት በዳውሮ ዞን ከተመዘገበው 3 ሬክተር ስኬል ከፍ ያለ መሆኑን የሶሲሞሎጂ ትምህርት ክፍል ኃላፊው አስታውሰዋል። ይህ የመሬት መንቀጥቀጥ ዝቅተኛም ከፍተኛም አይባልም መካከለኛ ነው። የሚያስከትለው ውድመትና ጥፋት ግን እንደ አካባቢው ቅርበት የሚወሰን ነው። ይህ ከተማ ውስጥ ቢፈጠር ብዙ ጉዳት ያደርሳል ሲሉ ክስተቱ ሊያደርስ የሚችለው ነው የጉዳት መጠን ተቀሰዋል። ፕሮፌሰር አታላይ እንደሚገልጹት ክስተቱ የተመዘገበው በደቡብ ኢትዮጵያ ክፍል ወይጦ ድልድይ ፖሊስ ጣቢያ በተባለ አካባቢ ነው። ወይጦ የተባለው አካባቢ የሚገኝበት የደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በና ጸማይ ወረዳ ብራይሌ ታዳጊ ከተማ ስራ አስኪያጅ አቶ ኦይታ ኡኖ ትናንት ሌሊት የመሬት መንቀጥቀጥ ማጋጠሙን ለቢቢሲ አረጋግጠዋል። ለዕለቱ ያልነው የስካሁኑ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። መልካም ቀን ይሁንላችሁ።